እሺ እስክትደውሉ ጠብቃለሁ እሺ እንገናኛለን እንገናኛለን ናተ ቀለበት ላይ ያለመጣችሁ ባለመምጣቷ መልእክት ለማስተላለፍ ነው ይያሉ ሰዎች ይወሩ ነው ስለሷ ተጨነቂ የፈለጉትን ማሰብ ይችላሉ ማን ነው የማልፈልገው ስልክ ነው ክላስ ለቀጣ ደብረዋል አይደል? አይ ውሸታም በህይወቴ እንዳንተ ስርዓት ያለው ሰው ተዋውቄ አላውቅም። ምን ላርክ ግዴታ ነው። ወንድም ግን እንዳንተ አይደለም። የሱ እንደዛ መሆን ያስከፋል መሰለኝ። ከውጭ ከመጣ ጀምሮ ስራ ማግኘት አልቻለም። እንደማየው ከሆነ ከአባትም ጋር ምንም ስራ እየሰራ አይደለም። ህይወታችሁ ከባድ መሆን አለበት ማለት ይችላል። ግን እቀዳለሁ በቅርብ የሆነ ነገር ይጀምራል። ስራ ለናገኝለት ይገባል። ነገርኩሽ እራሱ እቀዳለሁ። ምናልባት ስራችንን ስንጀምር ከኛ ጋር ይሰራል። ምናልባት እስከዛ ድረስ ለምን አንዱ ድርጅት ውስጥ አይሰራም? እርግጠኛ ነኝ ለሱ የሚሆን አንድ ቦታ አይጠፋም። አመሰግናለሁ ግን የሚችል አይመስለኝም። ማለቴ ቢሮ ውስጥ መስራት አይችልም። መንቀሳቀስ ነው የሚፈልገው። የሚያንቀሳቀሰውን ስራ እንፈልግለታለን። የግምጃ ቤት ኃላፊ እየፈለጉ እንደሆነ ሰምቻለሁ። ማከፋፈል፣ የአቅርቦት ክፍል ወይም የእቃ ግዢ ዝርዝር አረጋጋጭ። ለደቂቃ ስራቱ አይቀመጥም። ባሪስን ከጠየቅኩት በኋላ ኩዚ ሄዶ ሊያናግረው ይችላል። እናስብበታለን። አሁን እናስብበት። ብዙ ነገር እያሰላሰልክ ነው። ባይሆን የኛውን መፍታት እንችላለን። ወንድሜ ምን ይሆናል እያልክ መጨነቁን ታቆማለህ። በእናትህ ካሁኑ ሰዓትን ማይታቁም። ዛሬ አራት ተከታታይ ክላሶች ናቸው ያሉኝ። ልጆቹን ማስጠናበት ሰዓት እንኳን የለኝም። ለማንኛውም እንደማልመጣ ነግራችኋለሁ። በእኔ ምክንያት ክፍያህን አጣ። እንደ ከሰርኩ እኮ ይኸው እየተናገርኩ ነው። ቢሆንም ማስቀያለሁ። ትናንት በቁጭትና በጭቅጭቅ መሞት መስሎኝ ነበር። ዛሬ ግን ሳገኝሽ ጭንቀቴ ለቀቀኝ። ላንተ ጥሩ ስለሆንኩ ነው። እኔም ይመስለኛል። እንዴት ነህ ኩዚ? ሰላም። አለባበስህ ደስ ይላል። አዲስ ፋሽን ነው። በቃ ነገ እንገናኝ። እሺ ደህና ደሩ። ማንን እያጃጃልክ ነው? ምን? ከምሪ በቀላሉ ትገዳታለህ? ግባ ተጣጣፍ። እስከዛ ሾርባውን አሞቅልሃለሁ። ይሄ እንዳልገባ የምትሆነው ነገር ደግሞ አለ። አውቀ ነው ልታይ ልታይ ስለምትል ነው። ገባ? የገንዘብ ፍቅር ነው። እናንተ ኩዚ ይበቃል። ስማ አጉል ጨዋታ እየተጫወትክ ሁሉንም ሰው ለማጃጃል እየሞከርክ ነው።
مسكينوا كاميري من يوطات كما جمره من ناقر نبرب لمن كما جمره وقنزب انش انشين الفلق مال الكاتم يبقى الكوزي زنبل سد راس ودار سونه يفلق كل ما انيت ما ننمرقتات الفالة كوزي سنسراب بتزي شلال لجوج اباكاتشو سو قنزب يني هال ديت يودا اباكاتشو زنبل يمن قنزب يتا يون قنزب نو متاورو كبانو غريت شالة دستاني عند مون ترد جيكونس عالك يفلكم بتوارا ماننتن بدن باوقوالو ما فريا بيس ايه سو يغنزب بچاني مكتلو يا ملكوال عند الزاب ياسب نورو ياد اراك امون بامولو وطو تواي ساتح منبر اما انجي يسطش يغنزب يسو نو ما هي غنزه وني سطش غني نو تواردكو غني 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 باوق نورو باوق نورو 74 سنتيم على قبل منبر ይሄን ነገር በፊት ባውቅ ኑሮ 5 ሳንቲም አላጎልብም ነበር እና ምን ይሁን እኔ ገንዘብ በመሆኑ ምንድነው ልዩ ነው አፈንዝጋ ዝጋ አፈንዝጋ በተቻለ ፍጥነት ከፍላለሁ አንዷን ሳንቲም ከነወለዱ ከፍላለሁ አንድ ሳምንት ብቻ አስጠኝ አንድ ሳምንት ብቻ ሰባት ቀን ተግባባን ስማሽ በለው በደም ተስተካክሏል አንደኛ ነው ምንም አይወጣለትም አመሰግናለሁ ዛሬውኑ ሸጠን ብንጨርስ ደስ ይለኛል እንግዲህ ኪሳችን ሞልቶ እንደነጋባ መጸለይ ነው ለጉኒ ገንዘቡን መስጠት ብቻ ነው የሚፈልገው ሌላ ምንም አልፈልግም ቢላውን አቀብለኝ ኤርካን ረፍቶብኛል አንቺ ታነሻለሽ እሺ የሆነ ሴትዮ ፐርም ለተቀባ በጧት ቀጠሮ አስይዛለች ሳምንት ሆኖ እኮ መቼ ነው ስለቀረጻው የሚያሳውቁኝ እኔ እንጃ የኔውድ ግን ተከክል ነሽ በጣም ያስጨንቃል ይመስለኛል ሌላ ነገር አለ እውነቱን እየነገሩኝ አይመስለኝም እንደዛ ይመስልሻል? አዎ ቀደምም ላቶ ባሪስ ስልኩ ላይ በደውልለት በጭራሽ አያነሳም። ዛሬ ቢሮአቸው ይጀባ እናግራቸው ይሻልማ። ጥሩ ሐሳብ ነው። ባይሆንም ይሄ ቴክኒክ ችግር ምን እንደሆነ ማወቅ ይችላል። አደራ በደንብ ዘነጠሽ እንድትሄጂ። ፊትሽንም ሜካፕ ተቀባቢ በጣም ቆንጆ ሆነሽ ሂጂ። እሺ። ጠዋት ሰው ባልቀጥር ኖሮ አብሬሽ ሄድ ነበር። አትጨናነቂማ። ደሞ ለክ እንደጨረሽ ደውልኝ እሺ እንዳታስጨንቂኝ እሺ የኔ ቆንጆ እጸልይልሻለሁ እሺ ጥሩ ዜና ሰማኔ የኔ ቆንጆ አሜን ቻማ መልካም ስራ በቃ ጨርሰናል ይሄ ቢያንስ 3 ወር ይገዛናል ባጭር ጊዜ ውስጥ የምናያል መሰለኝም ነበር። ጥሩ ለውጥ የሚያመጣ ቡድን ያዝ ነው። ነገ እንገናኛለን። መልካም ቀን አቶካን። ደህና ዋል።
ጎኒ በጣም ጎበዝ። በድጋሚ አልጠበቅኩትን ያሳየኝ። አመሰግናለሁ ጌቴ። ትምህርት ጥሩ ነው አይደል? አዎ ቆንጆ ነው። የትምህርት ቤት ውጤቶችን እየተከታተልኩ ነው። በማዕረግ እንደምትመረቅ አይቻለሁ። እንደ ፈጣሪ ፍቃድ ይመስለኛል። በአኑም ደስተኛ የሆነች ነው። እሱ ደግሞ እኔንም ያስደስተኛል። እሺ ኤርካን ቆልፍልኝ። እንዳይዛነፍ። እሺ ግዴታ ማረግ አለብህ እንዴ? ሳይ የምንስበው እንደዚህ ነው። እንደ ቀልድ ወይ ቀልድ? እያቸው እስኪ ትቢት የሞላቸው መስለው። ቆነጃጅት ይህን ሳታዩማ እንዳታልፉ። አይታችሁ አትለፉ። ያለ ጥርጥር ለእናንተ የሚሆን ነው። ያልተመረጠበት ለማንም አላሳየንም። የመጀመሪያ ገዢዎች ናችሁ። ለስላሳ ፓንቶች አሉ። ቦርሳውም ከፈለጋችሁ እዛ ጋር አለ። የኔ መቤት ይሄ የቻይና እቃ አይደለም። በደንብ ይዩ። ሱቅ ውስጥ ብትሄጂ እጥፍ ነው የሚያስከፍሉሽ። ምን ላሳያችሁ? የኔ ናት። እቺ ንያት አለ የተባለ ሰው ይሄን ቦርሳ ነው የሚይዘው። እዩት እስኪ ውበቱን። ለአንቺ የተሰራ ነው። የአሜሪካ እቃ ነው። ስንት ነው? ቆይ አንዴ። እነዚህ 250፣ እነዚህ 300 ብር። እንደሱ ማየት የሚያስፈልገው እቃ አይደለም። እመኑኝ፣ ንጹህ እቃ ነው። አትጠራጠሩ። እሺ ትንሽ ዞር ዞር ብዬ አይቼ እመጣለሁ። አረ ቆንጅታ አትሄዱ። ወዴት ነው? ዛሬ ያስገባናቸውን እቃዎች መቻያችሁ? አንተ ምን ሆነ ነው የምትለጎመው? ሰዎቹን ተንጫሽታ አባረርካቸው። ጭራሽ እኔ ነኝ? አንተ ነህ እንጂ። ፊትን ዘብዝበ ስራ መስራት ከፈለግ ፊትን ፈገግ ማድረግ አለብህ። ባንዲራ መስለህ አትቁም። ምንድን ነው? ፈታ በል እንጂ። እዚህ ኑ አለቃ። ለባለቤቶ ቦርሳ አለን ጌታዬ። ምርጥ እቃ ነው። የአሜሪካ እቃ ነው። ቻይና እንዳይመስላችሁ። እንደምን አረፈዳችሁ? ሰላም ሰላም። ምን ላሳየሁት? የዚህ ቦታ ባለቤት ማን ነው? እኔ ነኝ። ችግር አለ? ቅሬታ ደርሶ ነበር። አብረህ መምጣት አለብህ። ምንድን ነው የተፈጠረው? ተረጋጉ እንጂ ምን እያደረጋችሁ ነው? እንዲህ አለቃ፣ ምንድን ነው ያጠፋ ነው ንገረኝ እንጂ። ከምትሰጧቸው እቃዎች ውስጥ አንዱ የብቸኛው አስመጭነት መብት አለኝ። እቃዎቻችንን አስመስሎ በመስራት ተመሳሰለ የተሰሩ ናቸው። ጌታ፣ እኛ እኮ ትክክለኛ ናቸው ብለን የገዛ ናቸው። አትንካው። ቆይ አንዴ። ና ያደረግነው በስርዓቱ ንገሩን። ና ከኔ ጋር ወደ ጣቢያ የምትወስዱን። መጀመሪያ በስርዓቱ አሳደ። ዝም ብላት ጎትተኝ። እባክህ፣ ስራ ለመስራት ብቻ ነው ጥረታችን። እባክህ አትውሰደው። ኤርካን፣ እባካችሁ መጀመሪያ በስርዓቱ ላብራራላችሁ። እሺ፣ አትጎትተኝ። ለምንድን ነው የማትሰሙት? ሂድ። ትተነው እንሄዳለን። ከዚህ ሰፈር እንጠፋለን። እንዴ አጭበርባሪ እንመስላለን እንዴ? ዝም በላሪ። ሰላም ሰላም። መልሰን እንደውላለን ብላችሁ ስትጠፉ ጊዜ በአካል ላናግራችሁ ብዬ ነው የመጣሁት። ምን መሰለሽ፣ አሁን ለማስተካከል እየሞከሩ ነው። ስለዚህ መጠበቅ ሰልችቶኛል። ምን እየተፈጠረ እንደሆነ ማወቅ እፈልጋለሁ። ደውለሽ ብትመጪ ጥሩ ነበር። ዛሬ ማንም ስራ አልገባም። አቶ ምሱት አለ? አይ እሱ አልገባም። እንዴ መተሽ እንደነበር እነግረዋለሁ። ቆይ መግባት አይቻልም፣ ቀረጻ ላይ ናቸው። ከአበቦች ጎንጎኑ እዛው እጅ ሰራልኝ። ጸጉሬ ላይ ሲያደርገው ልቤ ሲመታ ተሰማኝ። የዛኔ የተሰማኝ ስሜት መቼም ተሰምቶኝ አውቅም። አቁሙት ኬምሬ፣ በጣም አዝናለሁ። ማድረግ የምችለው ነገር አልነበረም። ቆይ አንዴ፣ አስተዳደሩ ነው ያዘዘኝ። መናገር ነበረባቸው። ከፖሊስ ጣቢያ በኋላ ፍርድ ቤት ወሰዱን። ምን እየተካሄደ እንደሆነ አብራራና ማመልከቻ ጻፍን። እሺ ኤርካን፣ አሁን ደርሳለሁ። እና ምን ላድርግ ኤርካን? ወንድሜን ትቼው አልመጣም።
ለማንኛውም መጣው እሺ ምንድነው በእናት ገና በመጀመሪያ ቀን ገንዘብን መቃህን ማጣ ቱ ይሄ መጥፎ ድል ነው ሁሌ የምስበው እንዴት ነው የማጠፋው አቦ ሰልችቶኛል ይሄን ስራ ከሚሰራ ያ ሁሉ ህዝብ አንተን ብቻ እንዴት አገኘ የኔ ቢሆን ምንም አይመስለኝም ግን ይሄ የጉኒ ገንዘብ ነው ምን አይነት ሰዎች ናችሁ እንዴት ስሜን ትናገራላችሁ ለምን የማንንም ስም አልጠራውም ምን አይነት አፍህን በላ አይደል ሰውዬ የማልፈልገው ነገር እንዳረጋት ከፋፋይ ካፍ የሚወጣውን ጠብቅ እሺ አቶ ስማኤል እባክህ ትንሽ ከተረጋጋን በኋላ እናውራ ሰውዬ ስሜን ለምንድን ነው የተናገራችሁት ነው የምለው አንተ ደነስ ነገርኩ እኮ መሰለኝ ስላንተ ምንም አላወራም ሁላችንም አንድ ላይ ነዞን የመጡት ታውቃለህ አሁን ብዙ ብር ቅጣት ልከፍል ነው እኔ የምቀጣለው እና ምን ይጠበስ ሙሉ ገንዘቤን አጥቻለሁ ከዚህ በኋላ ክፉ ነገር እንዳረጋት ገፋፋኝ እሺ እኔም ፋብሪካ ውስጥ ማምረት ለማቆም ተገድጃለሁ ምንድን ነው የምትለው 17 አቦ ዝጋ በቃ ሂድ ባታናደኝ ይሻላል ተረጋጋ ሂድ በቃ ነው እሺ እንገናኛለን ምን አይነት ለፍላፊ ነው በእናታችሁ ኩዚ አንተም ተረጋጋ ምንድን ነው የኔ ጥፋት ነው እንዴ በቃ እርሰው ምን እንደምናደርግ ማሰብ አለብን ክፍያው እንዴት ነው የምንከፍለው አሊ ቅጣት ምናምን ስለሚባል ክፍያ ያገባኝ አሁን የጨነቀኝ የጉኒን ብር እንዴት እንደመልስ ነው አዋሯ ወንድምህ አይደል እንዴ አይረዳህም አሊ አንተ አሁን ወደ ስራ ተመለስ እኔን ተወኝ ሰማኸኝ የት ልትሄድ ነው አሊ እባክህ ወደ ገበያው ተመለስ እኔን ተወኝ ብቻዬን መሆን ስለምፈልግ ነው ገባ ቆይ እንዲህ ተናደህ ትማት አሊ ወደ ስራ ተመለስ አለቀ በኋላ እንገናኛለን እሺ ተው ቻው መጥፎ ድል ሲመጣ በማንኪያ ሲሄድ ባካፋ ነው እሺ ጌታዬ ፖሊስ ይዞታል ሰማኝ ጥሩ አይነህን እንዳትነቅል እሺ አለቃ እንግዲህ ማፈጣሪ አልፈቀዱ በእነዚህ ማለ በቃው መጣው ሱቆች ውስጥ ዞር ዞር ይያልኩ ነው በጣም ያምራል አራት ዘኝማ ያለ መጨረሻ አይደል ሌላ አዲስ ነገር ይመጣልኛል ሁሌ ትይኝ የለ የፈለኩት እንደዚህ አይነት ነው በሚገባ አንዴ ሊዮ ትክክል ማዬ ያለ መጨረሻ አይደለም ስመጣ በደንብ እናወራለን እሺ እባክሽን ማዘንሽን አቁሚ እሺ ቻውማ ይቅርታ መቤቴ ይህ አልማዝ አይደለም ክሪስታል ነው አረ ያው ሲታይ አስታውቃል እኮ እንዲያውም ላረጋግጥልሽ ብዬ ነው እንጂ እንቁ አይደለም በቃ አመሰግናለሁ መቤት የጆሮ ጌጡን ሳትከፍ የረሳሹ እንከፍላለን ችግር የለም ከኔ ጋር ናት
እንደሚያምርብሽ እርግጠኛ ነኝ። አይ ይቅርብኝ። እባክሽ ኬምሬ፣ ለልደትሽ እኮ ምንም አልገዛውልሽም። ይህ የልደት ስጦታሽ ነው። ስንት ነው? እንዴ እባክህ ፍጠን ፍጠን። ስብሰባ ስብሰባ። ለምንድን ነው ወተን ምሳ መብላት የማንችለው? በትለምጂው ይሻልሻል። ሳምንቱን ሙሉ እንደዚህ ነው የምንውለው? አልከፋኝም። ሄሎ ተነስተልኝ አቶ ባሪስ፣ እንደምን ዋልክ? ደህና ነኝ። ባለፈው ንግረኝ ስላልከኝ ነው የደወልኩት። አቤት። ኬምሬ ዛሬ ኤጀንሲው ጋር መጣ ነበር። የቀረጻው ጊዜ ነበር የደረሰችው። ሁሉንም አይታለች። ሌላ ተዋናይ እየፈለገ እንደሆነም ታውቃለች። የፈጣሪ ያለ እሷ ቀረጻ ስትጨርስ ብዙም ተስፋ አልሰጧትም። ስለዚህ ይህን ማየቷ ጥሩ አይደለም ብዬ ነው። እሺ አመሰግናለሁ። ሳይፈጠር የሆነ ነገር እንድታረግ ብዬ ነው። እሺ አመሰግናለሁ። በሳምንቱ መጨረሻ ለምን ወደ ቦድረም አንሄድም? ሰራተኞቹ የሉም። ብቻችንን መሆን እንችላለን። ምን ሆንክ? ምንም አልሆንኩም። ኬምሬ ሌላ ተዋናይ እየፈለግን መሆኑን አውቃለች። እንዴት? በኬምሬ ቦታ ተካችሁ እንዴ? ለምንድን ነው የመለሳችኋት? ከሷ የተሻለ ተሰጥኦ ያላት ልጅ አገኙ። ሁሉም ተሰጥኦ አላት ሲል አልነበር እንዴ? ሁሉም ደስተኛ ነበር። ምን ተፈጠረ? ትናንት እንደተመረጠች በሰው ፊት ተናግራችሁ ነበር። አዎ ነበር። እንደ ብዙዎቹ ምርጫው ትክክል አልነበረም። እኛ ደግሞ መመሪያ እንከተላለን። እኔ ደግሞ ለዚህ ሌላ ምክንያት እንዳላችሁ ነው መረዳት እየቻልኩ ያለሁት። ልክ ነህ። የራሴ ምክንያቶች አሉኝ። የሴት ብልሃት በለው። ስብሰባ አለብኝ። መልካም ምሳ። እኔ ምን ታየኛለህ? ቬንስ በጣም ቀናተኛ ናት። የቀለበቱ ቀን ኬምሬ ቤት ስታመሽ ቬነስም እንዳንተ ኬምሬ ከባሪስ ጋር ያደረች መስሏት ነበር። እማዬ ደወለች። ምን ነው? ኩዚ መጣ። ኩዚ። በቃ አመሰግናለሁ። ቻው ወንድሜ። በሰላም ነው? መነጋገር አለብን። የምናወራበት ቦታ አለ? ምን ተፈጠረ? ናኒድ ቆይ ቆይ ቆይ፣ እዚሁ እናውራ። ችግር ተፈጥሯል። እቃዎች የወረሱብኝ። እነማን? አላወቁም። ፖሊሶች ይዘው መጡ። ድንገት ሱቄ ውስጥ ዘዋሉና
ምንም አልቀራቸው ምንንም ፖሊስ ታብ ያወሰዱኝ ከስ መስርተዋል ይግራም ብለው ቁጣተም ጭነውብኛል ግን እነሱ ሳይሆን ያሳሰበኝ ያንተም ብር እንዴት መመለስ እንዳለብኝ ነው በደም ባርገው ነው ያገኙኝ እና ባንተ ብር የገዛሁት ዕቃ ሁሉ ቀልጧል ትንሽ ጊዜ ያስፈልገኛል ታገሰኝ ጀግናው የሌባ መጨረሻው ይሄው ነው በቃ አትናደድ ግዴ ለምሰርቼ ከፍላለሁ ዝም ብላ አትቀባጥር እቃዎቹ ተወርሶብን እንዴ ነው መከፍል እኔ ማንንም ባለዳሉንም ሌላ ስራ ጀምሬ ገንዘቡን ተከዋለሁ ካስፈለገ ቃውን በደው ያመጣሉ እሱን ሸጥና መልስልሃለሁ አታስብ ማንንም እብድ ለኩዚ ዱቤ የሚሰጠው የለም እድሜ ለቤተሰቦች ስሜን በግዚያ አጥፍታችሁታል ግዴለም አታስብ ብሩን ከየትም ብዬ ከፍላለሁ የማንንም ባለዳ እንደማሉን ታውቃለህ ኩዚ የማይሆን ነገር አታውራ የማይሆን ነገር አይደለም ያወራሁት እኔ ከሌላ ከመሰማው ከማማ ወሬ ከመደርስ ብዬ ነግረን የመጣሁት ጥርጣሬ ይግባ እከፍላለሁ እንድትከፍለኝ አልፈልግም እሱን ተው ተቀበልከኝም አልተቀበልከኝም ገንዘቡን እከፍላለሁ አልፈልገውም እከፍላለሁ ብያለሁ እከፍላለሁ በቃ እንደምትከፍለኝ አውቃለሁ አምናለሁ በተግባር ማሳየት የለብህም እስከ መጨረሻው ሳንቲም ድረስ እከፍላለሁ ከነ ወለዱ እሺ የብድር ሰነድ ፈርምልኝ እሺ ወረቀት አምጣ እንፈራረም ሰው እየለቀክ ነው ከምር ነው ደና ብሬን ለመመለስ ከቆረጥክ ስታገኝ ቀስ በቀስ ትከፍላል እሺ ወንድማማቾች እንጂ አበዳሪና ተበዳሪ አይደለም እንዴት ነህ ኩዚ ደና ነኝ ምን ነቆማችሁ ወደ ውስጥ ገብተህ ለምን አረፋትልም አይ በዚህ ሳልፍ እግረ መንገዴን ጉኒን ሰላም ልበለው ብዬ ነው ስብሰባው አልቋል ከመጣ ይቀር ለምን ባሪስን አናግረው አትሄድም ስለ ስራውም ተነጋገሩ የምን ስራ አልነገርከውም እንዴ እድሉን አላገኘውም ነበር ፋብሪካ ውስጥ ላንተ የሚሆን ቦታ እየፈለግንል ነው ለእኔ ስራ እየፈለግልኝ ነው እሱን አትቆጣው እንጂ እኔ ነኝ ያስገደድኩት አመሰግናለሁ ግን የራሴ ቅዶች አሉኝ ወደ ስራ ተመለሱ አላስቁማችሁ እኔም ብዙ መሄድባቸው ጉዳዮች አሉኝ እሺ ደህና ዋሉ መልካም ቀን ቆይ የት ነው የምትሄደው እጄ ምን ጃፍቃር ላውጣ ዛሬ ነገ ያልኩ ረጅም ጊዜ ወሰደብኝ ስለዚህ እኔ ልሂድ እሺ ናኒት ቻው ሀሳብ አይግባ አንዳንዴ ድል ራሷ ትጠማለች አትጨነቅ እሺ ከእኔ እንድትሰማው ብዬ ነው የመጣሁት ተመለስ በቃ ስራ ላስፈታ አንተ ደሞ ልሸኝ አያስፈልግም ራስ ይውጣሉ እሱማ አዎ ቻው በቃ ቻው ምን ነው ተናደድክ አይ አልተናደድኩም ላንቺ መስሎሽ ነው እንጂ ምንም አልተበሳጨሁም ምን ሆኜ በሳጫለሁ እንደዛ ነው ይሄው ማሰጃው ግን ማሰጃው በዶላር መሆን አለበት በፓውንድ ቢሆንስ ተነጋገርን እኮ ወንድም ለምን ትጨቃጨቃለህ እሺ ይሄው ከፈለክ ቁጠረው ትክክል ነው ምንም እዳ የለብንም እንደ ተስማማ ነው ነው እዚህ ጋር ፈርም እሺ እዚህ ጋር እዚህ ጋርም ከደይቅና ላንተ መልካም ስራ ይሁንልህ አመሰግናለሁ ይሄ አንተ ነው ያው እንደ ተነጋገርነው ኪራዩ ወር በገባ በመስቀም ውስጥ ይከፈላል ችግር የለም አታስብ ኪራይ በወቅቱ ነው የምከፍለው በሉ ይቅናችሁ እንግዲህ እናመሰግናለን አንዳን ኒድ ትንሽ ዞር ዞር ብዬ ልየው እቃዎቹን እንዴት እንደምናዘጋጅ አስብበት
بكاني ليد ملكام كان دانورو دانورو انا مسكنا لك ملكام كان مبيت دانورو ቦታው ሞቃት ነው የማሞቂያዎች ይቀንሳል ምን ተገኝ ደስ አለኝ አየ እንዴት ያለ ቤት እንዳገኘ እድሜ ለኔ እንጂ አሁንም ፍለጋ ላይ እንሆን ነበር ጎበዝ ብዙ ክፍሎች ያሉት ቤት ነው እዚህ እናንተ የተለያየ ክፍል ይኖራችኋል ታያለ የቤት ለኛ ጥሩ ይሆንልናል ቀልብ ይወደውታል እዚህ ባዶ ክፍል ውስጥ መሆን ሰላም እና ደስታ ይሰጣል ጠረጴዛው እዚህ ጋ ይሆናል ቴሌቪዥኑ እዛ ጋ ትዝ ይልሃል ኢስታንቡል መጀመሪያ ስንመጣ ቤቱን የተከራየው አንተ ነበርክ እኔ ሳላየው ቤቱን በገዛው ቃ ሞላው ሁለት ልጆችን አቅፌ ዝም ብያየሁ እቃዎቹን ለመግዛዛት በጣም ስለለፋ አቃቂር አላወጣሁብህም ግን እንደምፈልገው እንኳን እንዳዘገጃቸው አልፈቀድክልኝም ነበር ሁሉን ራስህ አደረክ አሁን ግን ቤቴን እንደፈለግኩ አደርገዋለሁ ሳሚ እጅህን እንዳታስገባ ያ ቤት ያንተ ፈጠራ ነበር ይሄ ደግሞ የኔ ነው የድሮቹ መጋረጃዎች እዚህ አይመጡም አዲስ ትገዛለህ ኬምሪ አቤት ምን ያደረክሽ ነው ምን መቼ መጣሽ ካወራን በኋላ ትንሽ ራሴን ስላመመኝ ቤት መጣውና ተኛው ምንድነው የምትፈልጊው መሳቢያው ስለተተረማመሰ ትንሽ ላስተካክለው ብዬ ነው ብዙ ቃኔ ሞላሽበት ግን ደህና ነሽ አዎ አዎ ደህና ነኝማ ቆይ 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 መጀመሪያ ተረጋጊ አረፍ በይ አሁን የሆንሽውን ነገር አንድ ባንድ ንገሪኝ ምንም የሚወራ ነገር የለም ምን ሰይጣን በመካከላችሁ ገባ ጉኒ ነው ስራውን እንድትሰሪ ተስማምታችኋል ነበር እንዴ ጉኒ ከሆነ ግን ስራውን ያፋረሰብሽ እሱን አያድርገኝ ጉኒ ለምን እንደዚህ ያደርጋልማ ቀናተኛ ስለሆነ ነው ደካማ ስለሆነ ነው ለተሻሻይ ስትይ የበታችነት ተሰማው ሁሉም ከሱ የበታቸው ነው የሱን ጻሃይ እንዲሞቅ ነው የሚፈልገው ይሄውልሽ ከተለያያችሁ በኋላ ያንቺ ሰላም መሆን አንገብግቦታል ባይገርምሽ ባኑ ነበርች እሷ ነች ያሰነከለችኝ ከሰውጪ ማንንም አይሆንም ማንንም ይሁን ምን እንዴት እቅዳቸውን እንደምናፈርስ እናሳያቸዋለን አንድ ነገር ልንገርሽ ኬምሪ ከአቶ ባሪስ ጋር አውርተሽ ካላረጋገጥሽ ስራው ተሰናክሏል ብያላምን ስሚኝማ እነሱኮ ወስነዋል ሌሎች ሴቶችንም እየፈተኑ ነው በቃ ማመን አለብሽ የፈለጉትን ያድርጉ እንዳንቺ አይነት ሴት አያገኙም ያንን የመሰለ ሬስቶራንት ውስጥ ጋብዞን እንደዛ በስራታ አናግሮን ሲያበቃ ሊያሰራኝ አልፈለገም ብትያላምንሽም ተነጋግረው ከወሰኑ በኋላ ይሁን ነገር ተፈጥሯል ግን በእርግጠኝነት የምነግርሽ ነገር ቢኖር የሆነ ሐሳባቸውን ያስቀየራቸው ነገር አለ ቆይ ሄደሽ አናግረሽዋል ምን አለሽ እሱ ነው መልስ የሰጠሽ? እማ ደክሞኛል በቃ ስለዚህ ነገር ማውራት አልፈልግም ስራውንም በቃ አልፈልገውም ይቅርብኝ አናግሬው ስራውን በይሉኝታ እንዲሰጠኝ ፈጽሞ አልፈልግም
እንደዛ ከሆነ ራስሽ አልፈልገውም በያቸው። ሲናነር ኢንዱስትሪ የት እንደሆነ እናውቃለን። እንሄድና ለክልካቸው እንነግራቸዋለን። ሰርቼ ማላገኘውን ብር አልፈልግም በያቸው። አፍንጫቸው ላይ ሩብሪላቸው። ከዛም ይሄን ካደረክሽ በኋላ ሁኔታቸውን እናያለን። ማን ደስ እንደሚለው ማን እንደሚከፋው። እማ እንደዚህ ስትይ በለጥ እየከፋኝ ነው። እሺ ገበያ ሄድኩኝ ስትኛል ነበር ምን ገዛሽ እስኪ ያሳየኝ። ምንም አልገዛው ዝም ብዬ በመስኩት ሳይ ነበር። አሁን ደክሞኛል ትንሽ ልተኛ። አዎ ገንዳው ሙይና አረፍ በይ ሰውነትሽም ፈታ ይላል። ሁሉንም ትረሻዋለሽ። ቆንጆ ሻይ ፍልቼ ጠብቅሻለሁ። እሺ ሻይ ጠጥተሽ ትንሽ አረፍ ትያለሽ። ከዛ ንጹህ አየርሽን እየሳብሽ አረፍ ትያለሽ። መጥሪያ ተልኮልህ ነበር ግን አንተ ገና አልቀረብክም። ያንተን ጉዳይ ፖሊሶች ይዘውታል። እ? ለምን? በትራፊክ አደጋ የተነሳ ክስ ቀርቦብሃል። እና ብከሰሰስ? ይህ ከመንጃ ፍቃድ ጋር ምን ያገናኘዋል? እባክህ ድምፅህን ቀንስ። ፖሊሶች የነገሩኝ ነው እየነገርኩ ያለሁት። እንደዚህ አይነት ጉዳይ ላይ ደግሞ ጥብቅ ናቸው። ቅጣቴን ጨርሼ እኮ ነው የወጣሁት። እና በተቀጣውበት ጥፋት ደግማችሁ ትቀጡኝ ነው እንደፈለጋችሁት? ቢያንስ ለአንድ አመት ያህል መንጃ ፍቃድን ማግኘት አችልም። ምን? ለአንድ አመት? ማን ነው ያለው? ዳኛው ነው። ጉዳዩ በፍርድ ቤት ሊታይ ቀጠሮ ተይዟል። ይሄ እንዴት ሊሆን ይችላል? አዝናለሁ፣ ምንም ማድረግ አልችልም። እስከዛው ቅሬታን ትራንስፖርት ሚኒስቴር ማመልከት ትችላለህ። እናንተ ሰዎች እኔ ላይ ተነስታችኋል። ቤት ለመቀየር የሚያስፈልጉንን ሁሉ አዘጋጅተናል። በተቻለ ፍጥነት ወደዛ እንወስዳለን። አይዟችሁ። እናመሰግናለን። ገበያው ግን ይህን ሰሞን በጣም ተወዷል። እኔ ልገዛ አይደለም የመጣሁት። ልጄ እዛ ጋር ሱቅ ከፍቷል። የእጅ ቦርሳ ይሸጣል። እንዴት እንደሆነ ሊዮ ብዬ ነው። እሺ በይ ደህና ዋይ። አንቺም ደህና ዋይ። ወይዘሪት ታይፈርን ሰላም በይልኝ። እላታለሁ። እግራችሁ እስኪነቃ ብትሄዱ እንደዚህ አይነት እቃዎችን አታገኙም። የሀገራችን ቆነጃጅቶች እነዚህን እቃዎች ለእናንተ ብለን ያመጣናቸው። ንጉዙ እንዴ! ሰላም እንደምን ዋሉ። ኩዝ የት ነው? እኔ የት እንዳለ አላውቅም። ከአንተ ሱጎን እንደሚሰራ ነግሮኝ ነበር። አዎ ልክ ነው፣ እዚህ ነው። ሱቁን አልከፈተም? አይ ከፍቶ ነበር ከፍቶ ነበር። ግን ምን ተፈጠረ? ልጄ ምን ሆነ? ከሰው ተጣላ እንዴ? እንደሱ አይደለም። ዛሬ የሚወጣ እድላችሁን ሞክሩ። ዛሬ የሚወጣ ሎተሪ፣ ዛሬ የሚወጣ እድሎን ይሞክሩ። ዛሬ የሚወጣ ሰላም አለቃ። ሰላም ነህ? ይኸውልህ ልጄ። ስንት ነው ዛሬ የሚወጣ? አንዱ 36 ብር ብቻ። እሺ በቃ አንድ ስጠኝ። ይኸው መልካም እድል። አመሰግናለሁ። ዛሬ የሚወጣ ይኸው የቅንያ። አመሰግናለሁ። ደህና ዋል። የጆሮ ጌጡን ሳትከፍ የረሳሹ። እንከፍላለን፣ ችግር የለም። ከኔ ጋር ናት። እባክሽ ኬምሬ፣ ለልደትሽ እኮ ምንም አልገዛውልሽም። ይህ የልደት ስጦታሽ ነው። አዎ። አስደነገጥኩሽ እንዴ? ሀሳብ ውስጥ ገብቼ ነበር። ቆንጆ ሻይ አፍልቼ ይልሻለሁ። ነይ ነቅመሹ። ደግሞ ልብስ ልበሺ ብርድ እንዳይመታሽ።
ጻጉርሽን ላበጠርልሽ እንዴ? ቆይ ቶሎ ነይ ሽሻዩ እንዳይቀዘቅዝ። እማ ወይዬ ነኝ ማር። ዛሬ አንድ የሚገርም ነገር አጋጠመኝ። ሱቅ እጄ እንደነበር ታውቂያለሽ። አንድ ሰውዬ ስጦታ ካልገዛውልሽ አለኝ። ምን? ምን አይነቱ ጅል ነው? ይቅርታ አንቺን ለማጣጣል አይደለም፣ ግን ምን አልሽው? ሰውዬው ያውቀኛል። ኬምሬ ብሎ ጠራኝ። ስሜን ያውቀዋል። ትታወቃላችሁ? ከዛሬ በፊት አይቼው አላውቅም። ታዲያ ስምሽን እንዴት አወቀው? እኔም የገረመኝ እሱ ነው። ድንገት መጥቶ የልደት ስጦታሽን ሳልገዛልሽ ስለቀረው አሁን የምትፈልጊውን ካልገዛውልሽ አለኝ። ወይ ፈጣሪ! ይሄ በጣም የሚገርም ነገር ነው። እስቲ በደንብ ንገሪኝ፣ እንዴት ተገናኛችሁ? ሱቅ ውስጥ እቃ እያየሁ ነበር። አንድ የአንገት ልብስ ወድጄ ነበር፣ ግን ዋጋው ስላልተጻፈበት ስንት ነው ብዬ ጠየቅኩኝ። ማለቴ ዋጋው ጥሩ ከሆነ ልገዛ ፈልጌ ነበር። ከዛስ? ከዛ ዋጋውን ሲነግሩኝ ተወደደብኝና ተውኩት። ሻጩ ግን ጥሩ ነው ካልገዛሽኝ እያለ ተነታረከኝ። እኔ ግን ከአቅሜ በላይ ነው አልኩት። ታዲያ ይሄ ሰውዬ ድንገት መጣና እኔ ከፍላለሁ አለ። ሲከተልሽ ነበር ማለት ነው? እኔ እንጃ አላወቅኩም። እና ምን አልሽው? ምን እለዋለሁ? አመሰግናለሁ ግን መቀበል አልችልም አልኩት። ከዛ ስለ ልደቴ ማውራት ጀመረ። ያኔ ደነገጥኩና ሱቁን ትቼ እየሮጥኩ ወጣሁ። አጠፋሽ። የት እንደሚያውቅሽ መጠየቅና ማን እንደሆነ ማወቅ ነበረብሽ። እኔ እንጃ የሆነ ነገር ተሰማኝ። ፍርሃት ሳይሆን አይቀርም። ሩጭ ሩጭ አለኝ። ተከተለሽ እንዴ? አልተከተለኝም። እኔ እንጃ ጭራሽ ዞር ብዬ አላየሁትም ነበር። ለነገሩ ቢያውቅሽ እንጂ ማንም ለማያውቀው ሰው እንደዚህ አይሆንም። አላውቀው። መልኩ እንዴት ነው? እድሜውስ? ትንሽ ሸምገል ያለ ነው። ጺማም ጠየም ያለ የሆነ ገብስማ ጸጉር ያለው ሰውዬ ነው። አንቺ እኮ ትረሻለሽ። ምናልባት አስተናጋጅነት ስሰሪ የሚያውቅሽ ሰው ይሆናል። እስኪ ለማስታወስ ሞክሪ። አይደለም ወይ ኤጀንሲ ውስጥ ታውቃችሁ ይሆን እንዴ? ኤጀንሲ ውስጥ ማንንም እንደማላውቅ ነግሬሽ የለ እንዴ? ይገርማል በጣም። ግን እስቲ ቀስ ብለሽ አስቢው። ምናልባት የረሳሽው ሰው ይሆናል። አስታውሶሽ የመጣው የሚያውቅሽ ቢሆን ነው። ትንሽ ስለተረበሽ ነው እንጂ በኋላ ይመጣልሻል። እኔም አንዳንዴ እንዲህ ያደርገኛል። የሰው ስም ይጠፋብኝና ስጨነቅ ቆይቼ ድንገት ብልጭ ይልልኛል። ድንገት ይመጣልኛል።